የሚመጣው ትውልድ የማይነካ ቀይ መስመር ነው። ቀይ መስመር ማንንም እንደፈለገ የሚያፈርሰው የሚያበጀው አይደለም። አዲስ የማህበረሰቡ ስሪት ነው የሚሆነው ፋኖነት። ከእናንተ ጋር ብዙ ስራ አስፈጻሚዎቻችን አብረው ዘምተዋል፣ አብረው ቆስለዋል። የኛም ሆስፒታል አሉ፣ የባህር ዳር ቅርንጫፍ ሰብሳቢ ሳይቀር። እዚህ በኋላ የሚሆነው ዘፈናችን፣ ቀረርቷችን፣ አኗኗሯችን፣ አመጋገባችን፣ ሌሎች ጉዳዮቻችን ሁሉ ፋኖነት መሆን መቻል አለበት። በዚህ ውስጥ እናንተና እንደሚሉት አይደለም። አንደኛው የፋኖነትን ዓላማ ካለመረዳት የሚመነጭ ነው። በእርግጥም እናንተና ስላሉ የምትረክሱ አይደላችሁም። ቅድስናችሁ ከላይ ነው። ፋኖነት በራሱ ቅዱስ ነው። ማንም ግለፍላጎቱ እንትን ሲል ዳንኤል ምን ይላል? ገበያው ሲደራ የማይሸጥ ነገር የለም ይላል። ዝናም ይሸጣል፣ ሌላም ነገር ይሸጣል፣ የማይሸጥ ነገር የለም። ትናንትና በስህተት ያጀገናቸው ሰዎች ሳይቀር አሁን እናንተ ላይ ሌላ ነገር ሲሉ አይተናም። በስህተት ያጀገናቸው ከዚህ ሰዓት በኋላ እንዳልኳችሁ ይህን ከመሻገር በኋላ ከፍለው የማይዘልቁት ዕዳ ውስጥ ገብተው የሚኖሩ ግለሰብና ተቋማት አሉ። በልክ የምንይዘው ከፍለው የማይዘልቁት ሰው እናንተ ባህታዊ ናችሁ እኮ። ቁስ ዓለም የፈበረከው ጉዳይ አይደለም። ለነፍሱ ጋር እግዚአብሔር ብቻ ነው በመስቀል ላይ ተሰቅሎ በባርነት የሚኖሩ ሰዎችን የደም ዋጋ ከፍሎ ነፃ ያወጣል። ሌላ ማንም የለም። እኩያዎቹ እናንተ ናችሁ። የምር ቅድስናችሁ ከላይ ነው ስል ይህን በቅጡ እንድትረዱልኝ ነው። ሶ ለነፍሳችሁ ነው እኮ እየተሽቀዳደማችሁ ሄዳችሁ። እንዴት ጀሪካን ከእናንተ ጋር ይነጻጸራል? እንዴት ፎቅ ከእናንተ ጋር ይነጻጸራል? ይህም ያረክሳችሁ አይደላችሁም። የምር ለዘላለም ቅዱስ ናችሁ። ስሪታችን የሚሆን ይህ ነው ስል ለዚህ ነው። ይህን እንድታዩልኝ ገበያው ሲደራ እየዘለለ የሚጮኸው ሁሉ ከእናንተ ጋር የምር መሪያችን ቅድም ገልጾታል። እኩል የሚቆሙ አይደሉም። የምር ማለት ነው። ሶ እነሱ ጋር ሌላ ምንም ሰጣ ገባም አያስፈልግም። ወደፊት ግን ፍጹም ቀይ መስመሩ ማንም ቀይ መስመር አለው? እንኳን በዚህ እኛ ባለንበት ምድር፣ በሰማይ በራሱ በእግዚአብሔር ቤት በእግዚአብሔር ቤተ መቅደስ ቀይ መስመር አለ። ያን ስታልፍ ትወረወራለህ ወደ እንጦሮንጦስ። ሶ ከእናንተ ከዚህ በኋላ የትውልዱ ቀይ መስመር ሆኖ ፋኖ የሚባል ከበደ አለሙ እዛ ከዚህ በላይ ኖ የሚል ጄኔሬሽን እንዲፈጠር እሱ አንደኛ ጉዳይ ነው የሚሆነው።